ምዕራባውያን ሀገራት ሽብርተኛውን የህዋ ቡድን ሽምጥ በመጋለብ የእጅ አዙር ቅኝ ግዛታቸውን ለማስፋፋት በኢትዮጵያ ሉዓላዊነት ላይ ጣልቃ ከገቡ ሰነባብተዋል። ሽብርተኛ ቡድኑ ከምዕራባውያን በሚያገኘው ምንዳ በአፋርና በአማራ ክልል ሰብአዊና ቁሳዊ ውድመቶችን አድርሷል። ቡድኑን እስከ መጨረሻው ለመቅበር በሚደረገው ጥረት ውስጥ መንግስት እየወሰደ ከሚገኘው መልሶ የማጥቃት እርምጃ በተጨማሪ በማህበራዊ ትስስር ገጾች የበቃ ዘመቻ ከፍተኛ ሚና እየተጫወተ ይገኛል። በኮተቤ ትምህርት ዩኒቨርሲቲ የመጀመሪያ ዓመት ተማሪዋ ሮቦት ማስረሻ ለአዲስ ሚዲያ ኔትወርክ እንዳለችው በቃ እንቅስቃሴ የሀገር ሉዓላዊነትን ለማስጠበቅ ጉልህ ሚና እንዳለው ትናገራለች። ናሟር እንቅስቃሴ የሀገር ሉዓላዊነትን ለማስጠበቅ ሁሉም ሰው ላይ የሀገራዊነትን ስሜት ይፈጥራል። ለሀገር የመቆምን ስሜት ይፈጥራል። ውጭ ያሉ ሰዎች ደግሞ እኛ ሀገራችን እንዳለች ሲሰማቸው ያከብሩሃል። እንደዚያ አይደል የሆነው? የአድዋ ጦርነት ጊዜ መጡ፣ ተዋጉ፣ ግን ላይክ ዲፌንድ ተደርገው ስለተመለሱ ምን ሆኑ ማለት ነው? ከሸፈ ስራቸውና ዴን ሉዓላዊት ሀገር ኖረችን ማለት ነው። ያንን ነው አሁን ደግሞ በቴክኖሎጂያችን በመጠቀም እያደረግን ያለ ነው ብዬ አምናለሁ። ሌሎች ከአዲስ ቴሌቪዥን ጋር ቆይታ ያደረጉ የኮተቤ ትምህርት ዩኒቨርሲቲ ተማሪዎች የኢትዮጵያን እውነታ ለዓለም ለማሳወቅ በማህበራዊ ትስስር ገጾች አስተዋጽኦ እያደረጉ እንደሆነ ገልጸው ጠቀሜታውም ብዙ እንደሆነ ነግረውናል። ይህ ኖ ሞር የሚባለው እንቅስቃሴ ለሀገራችን በጣም ይጠቅማታል። እንዲሁም ለሀገራችን ብቻ ሳይሆን በአፍሪካ ደረጃ ራሱ በጣም የአፍሪካ ሉዓላዊነት ወይም ከምዕራባውያን ጣልቃ ገብነት ያወጣታል ብዬ አስባለሁ። እንደ አንድ ተማሪ እንደ አንድ ወጣት የኔ አቅም ምንድን ነው ብዬ ስነሳ ኖ ሞር እንቅስቃሴ መቀላቀል ግዴታ ነው ማለት ነው። ምክንያቱም ከነሱ እኩል የሆነ ፓወር ባይኖረን፣ ከነሱ እኩል የሚሰራጭ ሚዲያ ባይኖረን ጥያቄ መፍጠር የምንችልበት መንገድ ነው ግን ብዬ አምናለሁ። ልክ እነ ሲኤንኤንንም እና አልጀዚራንም የዓለም አቀፉ ህብረተሰብ ታማኝነት ማሳጣት እንችላለን ማለት ነው ስንሳተፍ። እኛ ማንሳተፍ ከሆነ ምንም አይነት ውዥንብር አይፈጠርበት። የሚያየው ሰው ላይክ የሚያየውን ውሸት እንደ እውነት ይቆጥረዋል። ውሸት ሲደጋገም ደግሞ እንደምናውቀው ወደ እውነት መቀየሩ አይቀርም። የኢትዮጵያ ጥምር ጦር ሽብርተኛውን ቡድን በግንባር እየተፋለመ ድሎችን እያስመዘገበ ይገኛል የሚሉት ተማሪዎቹ በሀገሪቷ የሚገኙ ወጣቶችና ተማሪዎች የማህበራዊ ትስስር ገጽ ዘመቻውን በመቀላቀል ማቀጣጠል ይኖርባቸዋል ብለዋል። ግንባር ላይ ሄዶ ከሚዋጋው ሰው ይልቅ እዚህ ውጭ ያለው ሰው በቁጥርም በኃይልም የበለጠ ነው እና እኛ የሆነ ጫና መፍጠር ካልቻልን እነዚህ የውሸት ሚዲያዎች ታማኝ ሚዲያዎች ሆነው ይቀጥላሉ ማለት ነው። በቃላት ውጊያው ላይ ግን እኔ ማሸነፍ እችላለሁ፣ እኔ መጻፍ እችላለሁ፣ እኔ ተምሬያለሁ፣ እኔ እጄ ላይ ስልክ አለኝ፣ እኔ ሶሻል ሚዲያ ተጠቃሚ ነኝ። ስለዚህ ይሄንን እሱን ልደግፍበት የምችለበት ትልቅ መንገድ ነው ብዬ አምናለሁ። ሁላችንም የስማርትፎኖች አሉን እና ጦርነቱ ደግሞ በአሁኑ ሰዓት የግንባር ጦርነት ብቻ ሳይሆን የሳይበር ጦርነትም ነው እና የኖ ሞር እንቅስቃሴን በሶሻል ሚዲያውም በፌስቡክም በኢንስታግራም በትዊተርም ማቀጣጠል አለብን ያስባል።